ሰላም ጤና ይስጥልኝ። እንደምን አመሻችሁ? የተወሰነ ቢሆን ይግባልሽ። ሰላም እንደምን አመሻችሁ የብላቴናው ቤተሰቦች እና አጋሮቻችን። በዚህ ሰዓት ሱለይማን ፈቂህ ሆስፒታል ውስጥ ብላቴናውን ለመጎብኘት እንደምትመለከቱት ተገኝቻለሁኝ። እንግዲህ ዛሬ እዚህ የመገኘታችን ምክንያት ያው ጠቅላይ ሚኒስትራችን ዶክተር አብይ በዛሬው ዕለት ተገኝተው ብላቴናውን ጎብኝተዋል እና ለተከታታይ 13 ሳምንታት የተካሄደውንም የፍትህ ጥያቄ ምላሽ ሰጥተውናል። አልሐምዱሊላ። ያው ይህንን ምክንያት በማድረግ ለእናንተም፣ ለጓደኞቻችን፣ ለወዳጆቻችን፣ ለአጋሮቻችን በተለያዩ ክፍለ ዓለም ሁሉ ላላችሁ የብላቴናው አጋር ቤተሰቦች ምስጋና ለማቅረብ ስለፈለግን ነው። በያላችሁበት ለብላቴናው ድምጽ በመሆን ላደረጋችሁት ነገር ሁሉ ምስጋናችን፣ ልባዊ አክብሮታችን ይድረስልን እላለሁኝ። እዚህ ጋር እንደምትመለከቱት የብላቴናው እናት፣ ለዚህ ትውልድ ምሳሌ የምትሆነው እናት ሀሊማ ትገኛለች። እሷም የምትለው ነገር ይኖራታል። ዛሬ እጅግ ደስተኛ ነች። እንደ እስከ ዛሬው አዝናና ተክዛ አይደለም የምታዩት። አልሐምዱሊላህ ይህን ቀን እንደፈጠረ ጌታና ሀሊማዬ፣ እንግዲህ ዛሬ ጠቅላይ ሚኒስትራችን ዶክተር አብይ ጎብኝተውሻል ና ይሄ ትልቅ ነገር ነው። ከ13 ዓመታት በኋላ አልሐምዱሊላህ። ምንድን ነው የፈጠረብሽ ስሜት? መጀመሪያ አልሐምዱሊላህ ረብልዓለሚን። 13 ዓመት ሲባል መቼም 13 ቀን አይደለም፣ ትልቅ ረጅም ዓመት ነው። አንድ ልጅ አልጋ ላይ አስተኝቶ ማገላበጥ ማለት በጣም ከባድ ነገር ነው። ይህም ያላህ ድጋፍ ያላህ አንድነት ተጨምሮበት ነው። ግን ዛሬ በተደረገልኝ ይሄ ሁሉ በቃ ሳላስበው የተደረገልኝ ነገር ልባዊ በቃ በጣም ነው ደስ ያለኝ። በጣም በጣም በቃ እንደገና እየተወለድኩ ነው የመሰለኝ። አልሐምዱሊላህ ረብል ዓለሚን። ለአላህ ምንም የሚሰጠው ነገር የለም፣ ሐምድ ነው የሚሰጠው። ይህን ያህል ጊዜ ጠብቆ ይህን ሁሉ ዓመት ሰው ተንከራቶ የአንድ ቀን ደስታ ለካ እንዲህ ነው የአላህ ስራ። አልሐምዱሊላህ ዶክተር አብይን በጣም ነው የማመሰግናቸው። በጣም በጣም በቃ በቃ አክብሮቴ በጣም እኔ እንጃ ምንም ቃልም የለኝም። እኔ ለእሳቸው እንግዲህ የምገልጸው ልክ ነሽ። ግን ከዚህም እንደገና ደግሞ የማመሰግነው ነቢዩ ነው። ነቢዩ በዚህ ጉዳይ ላይ ይህን ሁሉ ጥሩ ለህዝብ ማሰማት ማለት በጣም ከባድ ነው። ሀቅ ነው። ወንድም ነቢዩ ጊዜውን ሰውቶ ህይወቱን ለአደጋ አጋልጦ ልጆቹን ቦታ ሳይሰጥ በየሚዲያው በየምኑ እንደዛ ሲሆን ለሱ ትልቅ ከበሬታ አለኝ። ትልቅ ትልቅ በጣም መሰግ ነው። ልክ ነሽ። ከዛ በተረፈ ሀሊማ ሪያድ እህት ሀሊማ በዚህ ጉዳይ ላይ በጣም ተንቀሳቅሳለች። እንደገና የሪያዱ አምባሳደር አሚንን በጣም ነው የማመሰግናቸው። ለምን እሳቸው ሁኔታውን እንትን ባይሉ ይህን ባልደረሰ እና በጣም ከልቤ ነው የማመሰግናቸው። በቃ እናንተን የመሰላችሁ ወንድምና እህቶች አጠገሬ አቆሜ በቃ ትልቅ ክብር ነው የሚሰማኝ። ለካ የኢትዮጵያ ሕዝብ እንደዚህ አይነት ዜጋው ሲነካ የማይወድ ወይም ደግሞ ይህን ያህል እንትን መድረሴ በጣም ነው ደስ ያለኝ። ከልቤ ነው በቃ ለኢትዮጵያ ህዝብ፣ ለስፖርተኞች፣ ሰላም ስፖርት ነው ጋሩ ሄሮ ሁሉም ስፖርተኞችን ይህንን ብዬ
አይገልጽም። አዎ ሰላም ስፖርት ጃሊያ የሰላም ስፖርት ልክ ነሽ። ሌሎችም አሉ። አዎ እነዚህ ወንድሞች እህቶች ሙስተሽፋ መጥተው የሚጠይቁ ደውሎ የሚጠይቁ የሚያለቅሱ የሚጮሁ ልክ ነው። በጣም በትክክል ልክ ብለሻቸው። በቃ በኢትዮጵያ ሕዝብም ለመንግስቴም ከባድ በቃ ከልቤ ነው ማመሰግናችሁ። ደስታሽ ሙሉ እንዲሆን እንመኛለን እህታችን። አላህ መጨረሻውን ያሳምረው። አሁንም ኢንሻአላህ አላህ መጨረሻውን ያሳምረው። ተውልኛል ኢንሻአላህ። አሁንም መሐመድ በዱዓ ኢንሻአላህ። ማንም ኢትዮጵያዊ ይሄንን ያየ መቼም ዱዓ በረመዳን በዚህ ረመዳን እጃችሁን ዘርግታችሁ ወደ አላህ ዱዓ አድርጉለት። ለምን ከዚህ የተሻለ አላህ ያመጣልና። አሊማዬ ያው ጠቅላይ ሚኒስትሩ ሲጎበኙት ያለው ነገር አሁን ከዚህ በኋላ የሚኖረው ሂደት ምንድን ነው አሉ? እንዴት ነው የሚሆነው አሁን ጉዳዩ? እኔ በቃ ይህንን እንትን በአጠቃላይ በአጠቃላይ እንትኑን በቃ እሳቸው ጠቅለል ያለው ነገር በቃ የጨረሱት ብዬ ነው የምገምተው። ግልጽም ባይሆን ስለዚህ የፍርድ ሂደቱ አታልቅሽ ብለው እምባይ እንደጠረ። ስለዚህ የፍርድ ሂደቱ ተቋርጧል ወይም ያው ወደ ውሳኔ ይኬዳል ቀጥታ ማለት ነው? ሁኔታውን ጨርሰውታል። እንደውም መሐመድን በቃ ይዤው ሄዳለሁ ኢትዮጵያ አገሩ። በጣም ደስ የሚል ነገር ነው። አልሐምዱሊላህ በጣም የሚያስደስት ነገር ነው። እኔ መንግስቴን ባይጠረገልኝ በቃ አልሐምዱሊላህ። መንግስት የለኝም ወይ እምባዬ መቼ ይጠረጋል እያልኩ ነበር የምጮኸው። ዛሬ የኔም ባተጠርቋል። አልሐምዱሊላህ ልክ ነው። በጣም ደስ የሚል ነገር ነው። እንግዲህ ሀኒማዬ ደስታሽ ሙሉ እንዲሆን እና መሐመድም ቁሞ እንዲሄድ ማዬ እንድልሽ ምኞታችን ነው። የሁላችንም ፍላጎት እሱ ነው። ኢንሻአላህ አይዞሽ። እንደምትመለከቱት የብላቴና መሐመድ አባትም ዛሬ ከመካከላችን ይገኛል። እሱም እንግዲህ ደስታውን ያጋራችኋል። ጋሽ አብዱልአዚዝ እንዴት ነው? ሰላም ነው? አለይኩም ሰላም ወራህመቱላህ። ዛሬ እንኳን በቦታው ሲመጡ አልተገኘሁም፣ ግን ባልተጠበቀ ሁኔታ ዶክተር አብይ መገኘታቸው ለራሴ በቦታውን ባልገኝ በጣም በደስታ ተሰምቶኛል። ይህም ነገር ኢትዮጵያ ወንድሞችና በኢትዮጵያ እህቶች ብርታት ድጋፍ እና አጋርነት እዚህ ትልቅ ቦታ ላይ ጠቅላይ ሚኒስትሩ መጥተው እንዲያዩም የሚደረግ የቻለውም በውድ ኢትዮጵያውያን ወንድሞቼ እህቶች ምክንያት ነው። እና እዚህ ድረስ ደርሰው ጠቅላይ ሚኒስትር ማለት ጠቅላይ ሚኒስትር ማለት የአንድ መንግስት እዚህ ቦታ ላይ ተገኝቶ ማየታቸው ትልቅ ክብር ነው። በጣም በጣም ደስ የሚል እና ክብር ነው። ሀቅ ነው። እኛም ለዚህም ደግሞ ውጤቱን ወደፊት ውጤቱን መጨረሻ ላይ እስኪደርስ ደግሞ እንደሚያስፈጽሙልን ደግሞ እኛ በተስፋ እየጠበቅን ነው። ጥሩ። እንኳን ደስ ያለህ ጋሼ፣ እንኳን ደስ ያላችሁ። አልሐምዱሊላህ በጣም ደስ ብሎናል። እንግዲህ ወዳጆቼ አጠገቤ ያው የዚህ የፍትህ ጥየቃ መርሃ ግብር የጀርባ አጥንት የነበረው ወንድም ሙስአብ ኡሜይር ይገኛልና እሱም የሚላችሁ ነገር ይኖራል። ሙሴ እንዴት ነህ? እሺ አልሐምዱሊላህ። ወላሂ ዛሬ ላይ እኔ እንጃ ቃላቶች ይከብዳል ለመናገር። ከሞላ ጎደል እና ካሊማ ሁሉ ነገር ተናግረዋለች። አንድ ህጻን ልጅ ድክ ድክ እያለ ገብቶ ጽንስ እስከሚያበቅል ድረስ አንድ አልጋ ላይ ተኝቶ መመልከት ትንሽ ህሊና ይረብሻል። ይህን ሁሉ ነገር አይቶ እንዳላየ በመንግስት ደረጃ ያለው ትልቅ የመንግስት ባለስልጣናት 13 ዓመት ጆሮ ዳባ ለብሰው በገዛ ወገኖቻችን
የገዛ ወገኖቻችን ፍትህ ማሰጠት ቀላል እየቻሉ እስከዛሬ ድረስ የነበረው ውጣ ውረድ እንደ እናት የነበረው እንትን ትንሽ እልህ አስጨራሽ ነበረ። መልካም ነበረ። ነገሮችን እስካሁን ባለው ሁኔታ ላይ እንትን ማድረግ መቻል ይችላል ነበረ። ያሉ ትልልቅ ባለስልጣናት፣ የሀገራችን የኤምባሲ ተጠሪዎቻችን፣ አንድ ዜጋ ዜጋነቱ የሚከበረው እና ሀገሩ ላይ ሰው መሆኑ የሚከበረው የራሱ ወገኖች እና የራሱ ተጠሪዎች ሲያከብሩት ነው። ዛሬ ላይ ልክ ፍትህን ወይም ደግሞ የተጠየቁ ጥያቄዎችን ውጤታማ ሆኖ ቶሎ ማግኘት የሚቻለው። ሆኖም ግን ዛሬ ማረፈደም ብለው አዲሱ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከልኡካን መጥተው ነበረ። ሁሉም በአጭር ጊዜ ውስጥ 24 ሰዓት ባልሞላ ጊዜ ውስጥ ጉዳዩን እልባት ሰጥተውት 13 ዓመት ታለቅስ የነበረች እናትን 13 ዓመት አንገቱን ደፍቶ የነበረን አባትን አንገታቸውን ቀና አድርገው እንባቸውን አብሰው የመላ ኢትዮጵያውያንም ብሶትን ማሮ በአንድ ጀንበር መጥረግ በመቻላቸው እኔ በግሌ በጣም ደስ ብሎኛል። አመሰግናለሁ። ይህ ሁሉ ነገር ከተቀበረበት ከወደቀበት ዞር ብሎ ማንም ባላየው ሁኔታ ሀገራችን ያሉ ትልልቅ በዚህ ሀገር ላይ ተጽዕኖ ፈጣሪ የምንላቸው የተለያዩ ማህበር ላይ ያሉ ወንድምና እህቶች እያሉ ለጉዳዩ ትኩረት ባልሰጡበት ሁኔታ ጉዳዩን ፈልፍሎና አውጥቶ ዛሬ ላይ ለተገኘው ውጤት የበኩሉን ድርሻ ለማሳረፍ በሁሉም ቦታ ላይ እየተባለ እንደሚገኘው ከስሙ በላይ ለልጁ ሁሉምና የራሱን ህይወት አደጋ ላይ ጥሎ ዛሬ ላይ የተገኘውን ነገር ከስር መሰረቱ ጀምሮ ጉዳዩን ዛሬ ድረስ ያደረሰው ወንድማችን ጋዜጠኛ ነብዩ ሲራክን ከልብ እናመሰግናለን። በሌሎችም እንደዚህ ያለ መሰል ጉዳዮች ላይ እያንዳንዱ ኢትዮጵያዊ ችግሬ ነው ብሎ እያንዳንዱ የራሱን መብት ለማስከበር መንቀሳቀስ ከተቻለ ማንኛውም ኢትዮጵያዊ መበደል የማይችልበት፣ ማንኛውም ኢትዮጵያዊ አንገቱን ቀና አድርጎ የማይሄድበት ምንም አይነት ምክንያት የለም። እኛ ስለ ራሳችን መብት የራሳችንን መብት ራሳችን ማስከበር የምንችል ከሆነ ማንም ሰው መብታችንን ሊደፈጥጠውና ማንነታችንን ዝቅ ሊያደርገን አይችልም። በመሆኑም ነገሩን ለማሳጠር ያህል ዛሬ ላይ ወንድማችን ወይም ደግሞ ብላቴናው መሐመድ ላይ የተወሰነልን ውሳኔ ከልብ አስደስቶናል። አላህ የሚሳነው ነገር የለም። የያዝነው ወር የረመዳን ወር ነው። ሁላችንም ሙስሊሙ ክርስቲያኑ እንደየ እምነቱ ዱዓ ቢያደርግ ሁላችንም ዱዓ እናድርግ። እነዚህ እናቶች ዛሬ በመጠኑ ጥርሳቸው ተቀጥቷል። ነገ ደግሞ እናቴ መጣልሽ እያለ ትምህርት ቤት ሮጦ የሚሄድበትን ነገር ማድረግ ሻላታችን አይቻለውም እና ሁላችሁም በያላችሁበት በዱዓችሁ አግዙት፣ በዱዓችሁ አግዙን። ሰላም አለይኩም ወራህመቱላሂ ወበረካቱ። ድምፅ እንዴት አይሰማም? እስኪ እስካሁን ሁሉ ድምፅ አይሰማም። እሺ እንግዲህ ያያችሁትን ይመስል ነበረ። ያው ቤተሰቡ ደስ በሚል ሁኔታ አግኝተነዋል። አልሐምዱሊላ እኔም በጣም ከረጅም ጊዜ በኋላ ገና ዛሬ ብላቴናውን ለማየት ቻልኩኝ። ያው የጠቅላይ ሚኒስትሩ ውሳኔ ጉልበቱ ሆኖኝ ማለት ነው። እስከ ዛሬ ድረስ ከውጭ ነበረ መለስ የነበረው። ወላሂ ቪዲዮዎችን እንኳን ለማየትና ለመስራት አቅም አልነበረኝም። ዛሬ ግን አልሐምዱሊላ በጣም ደስ ብሎን በቁጭት እና በሀዘን ባለቀስንበት አይናችን በደስታ አንብተናል። ለከ አልሐምዱ ሽክር የሚሳነው ነገር የሌለው ጌታችን ምስጋና ሁሉ ለሱ ይሁን። እንግዲህ በያላችሁበት ያው ሰላምና ጤና እንመኛለን። ምስጋናችን ይድረሳችሁ ወዳጆቼ፣ ብላቴናው አጋር ቤተሰቦች ሁሉ ለዚህ ለዛሬዋ ቀን መፈጠር ትልቅ መስዋዕትነት ከፍላችኋል። በዚህ አጋጣሚ እንግዲህ ሶሻል ሚዲያ ምን ያህል ተጽዕኖ ማሳረፍ እንደሚችል ያው አይተናልና ጠቅላይ ሚኒስትራችንም በእጅጉ እናመሰግናቸዋለን። እንግዲህ ሀገራችንንም ወደ ተሻለ ደረጃ እንደሚያሸጋግሩ ተስፋ እንጥላለን። ስለዚህ እርሳቸው በሚያደርጉት ጥረት ሁሉ ኢትዮጵያን ወደ ተሻለ ደረጃ ለማምጣት ዲያስፖራውም ከጎናቸው እንደሚቆም ተስፋ አደርጋለሁኝ። እጅግ በጣም ኮርተንባቸዋል። ለ13 ዓመት ያህል ይህ ልጅ እዚህ ሆስፒታል ውስጥ ሲገባ የአራት ዓመት ህፃን ልጅ ነበረ። እንደሚታወቀው እዚህ ላይ አልጋ ላይ ነው ያው ያደገው የጎረመሰው። ዛሬ 17 ዓመት ልጅ ሆኗል። ልባችን ተሰብሯል። ላለፉት ዓመታት
አልহামዱሊላ ዛሬ ላይ ደርሰናል በመጨረሻ ምለው ነገር ቢኖርኝ ነብዩ ሲራክ ከቃል በላይ ነው ላይ በጣም አመለ ይለኝም ስለሱ ግን ብቻ ላደረገው ነገር ሁሉ ለዛሬ ቀን ይሄን ቤተሰብ ያበቃው ከአላህ በታች ነብዩ ነው እንጂ ይሄ ልጅ ተረስቶ የትም ወድቆ እናት አባት ሲያለቅሱ ሌሎች ልጆቻች ሳይፈጥሩ የተፈጠረችውን አንድ ልጅ እንኳን በአግባቡ ሳያሳድጉ ይቀሩ ነበር ነገር ግን አልহামዱሊላህ በሱ ብርታት በሱ ጩኸት በሱ ትግል ዛሬ ላይ ደርሰዋል እኛም ዛሬን ስቀለማዋል በክተናልና ነቡ እናመሰግናለን ኑርልን እንዳንተ አይነቶች ይብዙልን እጅግ አድርገን እናመሰግናለን ወንድማችን አቡ ዳውድ ኡስማን እጅግ አድርገን እናመሰግናለን አብዱራሂም አህመድ ትንታጉ ባለህበት ይድረስልን ምስጋናችን በጣም እናመሰግናለን ታጠቅ እጅግ እናመሰግናለን መመስገን የሚገባቸው በጣም ብዙ ሰዎች አሉ የስፖርት ክለቦቹ ሰላሞች እናመሰግናለን ጃሊያ ሊግ እናመሰግናለን አዎ እህት ሃሊማ እጅግ በጣም እናመሰግናለን እሷም ትልቁን ሮል የተጫወተችው በዚህ ሂደት ውስጥ ሃሊማ ነች እጅግ እናመሰግናለን እንግዲህ ከዚህ ሁሉ በላይ ደግሞ ይሄንን ያህል ጊዜ 13 አመት ሙሉ ታግሳ ለዚህ ቀን ለበቃችሁ ለኔ ትውልድ ሴቶች የምርጥና ተምሳሌት ለሆነችው እህት ሃሊማ ሙዘይን ቤተሰቡን በመደገፍ ሲታትር ለኖረው ወንድም አብዱል አዚዝ እጅግ አድርገን ምስጋናችንን እንሰጣለን እናመሰግናለን በጣም ወዳጆቼ ሰላም አምሹልን እሺ